ጤና ይስጥልን የዚህ ቻናል ተከታታዮች፣ ዛሬም ተገኝቻለሁ። ዛሬ ደግሞ ማሳየት የፈለኩት ባነሳችሁት መሰረት አፕሊኬሽን በሚጭንበት ሰዓት ፌል እያለኝ ነው ወይንም በትክክል ኢንስቶል እያደረገ አይደለም። አንድ ዊንዶው አክቲቬት በማድረግበት ሰዓት አክቲቬት እየተደረገልኝ አይደለም። በሶፍትዌርም ይሁን በሲኤምዲ የኮማንድ ፕሮምፕት በምንለውም ዊንዶውን አክቲቬት በማድረግበት ሰዓት ማድረግ አልቻለም። ኮምፒውተሩ ፌል ይላል፣ ኤረር ይለኛል። እንዲሁም ዊንዶው አፕዴት ሳደርግም አት ዘ ሴም ታይም ዋት ዘ ሪዝን ቢሃይንድ ብላችሁ ላነሳችሁ ልጆች ማለት ነው፣ ኮምፒውተር በምትጠቀሙበት ሰዓት እና እነዚህን አፕሊኬሽኖችን በምታወርዱበት ሰዓት መጫን የሚቸግራችሁ ወይም መጫን የማትችሉበት ኤረር የሚላችሁ ፌል የሚያደርግባችሁ አንድ 3 ወይንም 4 የሆኑ ምክንያቶች አሉ። እነሱን አሳያችኋለሁ ማለት ነው። ተከታተሉ። ስለዚህ የመጀመሪያው ምክንያት ማለት ነው ሴቲንግ ውስጥ እንግባ። ስለዚህ ምክንያቶች ምን ምን ናቸው? አንደኛው ምክንያት ፋየርዌር ሰላም፣ እንዴት ናችሁ የዚህ ቻናል ተከታታዮች? ዛሬም ተገኝቻለሁ። ዛሬ ደግሞ ማሳየት የፈለኩት አፕሊኬሽን በምንጭንበት ሰዓት፣ ዊንዶው አክቲቬት በምናደርግበት ሰዓት፣ ማይክሮሶፍት ኦፊስ አክቲቬት በምናደርግበት ሰዓት፣ ዊንዶውን አፕዴት በምናደርግበት ሰዓት፣ ስፔሲፊካሊ አፕሊኬሽን በምንጭንበት ሰዓት ፌል ይለናል፣ ኤረር ይለናል፣ መጫን አንችልም፣ ዊንዶውንም አክቲቬት ማድረግ አንችልም፣ ኦፊሱንም ማይክሮሶፍት ኦፊሱንም አክቲቬት ማድረግ አንችልም። አሁን በፊት በተጫኑት ቪዲዮዎቹን ቅደም ተከትለን እንኳን ብንሄድም ፌል ያደርግብናል ብላችሁ ለጠየቃችሁ ልጆች ኮምፒውተር ለምትጠቀሙት ማለት ነው እና አፕሊኬሽን መጫን ሞክራችሁ ቢላላችሁ ልጆች ማለት ነው አፕሊኬሽን ፌል የሚያደርግባችሁ የተወሰኑ ምክንያቶች ሊኖሩ ይችላሉ። አንደኛው ሪዝን ማየት ቢ1 ፋየርዌር ብሎክ ወይም ደግሞ የዊንዶው ዲፌንደራችሁ የምትጭኑትን አፕ የአክቲቬት በምታደርጉበትን መንገድ ፌል ሊያደርግባችሁ ይችላል። የማይክሮሶፍት የዊንዶው ዲፌንደር እና ፋየርዌሩ ማለት ነው ኤክስተርናል ስሪት ወይም ማልዌር የምንለውን ወይም ደግሞ ኤኒ ቫይረስ ስሪትስ ካን ቢ ዲፌንድድ ባይ ማይክሮሶፍት ዲፌንደር በዚህ በዊንዶው ዲፌንደር እና እንደ ስሪት እንደ ኤክስተርናል ስሪት አድርጎ ሊቆጥርብን ይችላል የምትጭኑትን አፕሊኬሽን። ስለዚህ ከመጫናችሁ በፊት እንዲህ አይነት ጉዳዮች የሚጠይቋችሁ ከሆነ ወይም ፌል የሚያደርግባችሁ ከሆነ you have to take action on window defender። አንዱ እሱ ነው። ሁለተኛው ደግሞ ቫይረስ ስሪት ፕሮቴክሽን የሚልም አለ። ኦልሞስት ተመሳሳይ አይነት ሮል፣ እሱንም አት ዘ ሴም ታይም ኮንትሮል ማድረግ ይጠበቅባችኋል ለተወሰነ ጭናችሁ አትሊስት እስከምትጨርሱ ድረስ። ሌላው ሶስተኛው ጉዳይ የጫናችሁት አንቲቫይረስ ሶፍትዌር ካላችሁ ላይክ አሁን እኔ ጋር ያለው ስማዳብ ነው። ስማዳብ ስለሆነ እሱን ለጊዜው ዲሴብል አድርጌው ቆያለሁ ማለት ነው። እናንተ ደግሞ ሌሎችም ካሏችሁ at the same time how to disable them። አራተኛው ጉዳይ ኮኔክሽናችሁን እንደዚሁ ኦፍ አድርጋችሁ ትቆዩ። ፎር ሴኪዩር በሆነ መንገድ አፕሊኬሽናችሁን ለመጫን እነዚህን አራቱ ነገሮች ነው እስኪ ራሱ ላሳያችሁ። ሴቲንግ ውስጥ ልግባና አይ ቲንክ ዊንዶው አፕዴት ሴቲንግ ስትከፍቱ እነዚህ አይነት ሜኑ ይመጡላችኋል። አፕዴት ኤንድ ሴኪዩሪቲ የሚለውን ክሊክ ላድርገው እስኪ። ዜን ዊንዶው ሴኪዩሪቲ የሚል አለ። ዊንዶው ሴኪዩሪቲ ፋየርዌር ኤንድ ኔትወርክ ፕሮቴክሽን የሚል አለ። እሱን ክሊክ አደረኩት። ይህን ክሊክ ስታደርጉ የሶስት ነገሮች ይመጣሉ። you have to make off for certain moments ነው ያልኳችሁ። for a certain moments private
public, yeah, make it off. Next is virus and threat protection. Yeah, ማኔጅ ሴቲንግስ ውስጥ ትገቡና ሪል ታይም ፕሮቴክሽን፣ ክላውድ ዴሊቨር ፕሮቴክሽን የሚሉትን ነገሮችንም አውቶማቲክ ሳምፕል like this for a certain time for certain minutes until you complete your installation you have to make them off. አንደኛው እነዚህ ናቸው። ሁለተኛው ደግሞ ማለት ነው ያ ስማዳ እኔ ጋር ስማዳ ስላለ ማለት ነው። ከናንተ ጋር ደግሞ ሌሎች መንገዶች ወይም ሌሎች ሶፍትዌርስ ካሉ እነሱንም ክሊክ ላድርገው እስኪ። እዚህ ጋር ሴቲንግ ቱልስ ፕሮቴክት ያ ፕሮቴክት ሚለው ላይ አክቲቭ ነው አሁን ማለት ነው ፕሮቴክሽኑ። ሌትስ ሜክ ኢት ዲሴብል ያ የሎ ነው የሚሆነው አይኮኑ ማለት ነው። እዚህ አይኮኑን ቼክ ብታደርጉት ማለት ነው። አሁንም ይሄን ጨረስኩ። የሚቀጥለው ወይ ደግሞ ዲሴብል ብታደርጉት your network ኢንተርኔት ኮኔክሽን የሚለው ጋር ማለት ነው። ሴቲንግ ውስጥ ገብታችሁ ኔትወርክ ኢንተርኔት ኮኔክሽን ዋይፋይ ለጊዜው ዋይፋይ የምትጠቀሙ ከሆነ ዋይፋያችሁ፣ ኢንተርኔት ከሆነ ደግሞ ኢንተርኔት ወይም ኬብሉን ማስወገድ ስላላችሁ ለጊዜው ወይም ዲሴብል ማድረግ ስላላችሁ ቼንጅ አዳፕተር ኦፕሽን ውስጥ ትገቡና ማለት ነው ኢተሬት ከሆነ ዲሴብል ማድረግ እንችላለን። you can make it disable, it's disabled. ዋይፋያችሁ ከሆነም ደግሞ make it disable like this ማለት ነው። you can disable this one. this is the right way. እንደጨረሳችሁ ማለት ነው እንደጨረሳችሁ how to make it enable ማለት ነው። አንዳንዶቹ በራሳቸው የመመለስ እድል አላቸው በራሳቸው ማለት ነው። ፎር ኤግዛምፕል ኮምፒውተሩን ሪስታርት ስታደርጉ ወይም ደግሞ ከሰርተን ደቂቃ በኋላ ደግሞ በራሳቸው የሚመልሱ አሉ። ለምሳሌ ስማዳው በራሱ በተወሰነ ደቂቃ ከቆየ በኋላ ራሱ ይመልሰዋል። otherwise ግን you have to immediately complete እንዳደረጋችሁ አፕሊኬሽናችሁን አክቲቬት አድርጋችሁ ከጨረሳችሁ ወይም ማይክሮሶፍት ኦፊስ አክቲቬት አድርጋችሁ ከጨረሳችሁ በኋላ you have to modify for window update and ሚለው ጋር ልግባና window security firewall and network protection restore settings ያ ሁሉንም አንድ ሪስቶር ያደርግልኛል ማለት ነው። ወሳኝ ስለሆነ ነው ባይዘው በዛው ሊቭ ማድረግ የለብንም በጣም መርሳት የለባችሁም። virus and threat protection የሚለውንም at the same time you have to turn on ምናልባት ያልተስተካከለ ካለ ያንዳንዱን ታስተካክሉታላችሁ ማለት ነው። like this you have to make it on ለኮምፒውተራችሁ ወሳኝ ስለሆኑ by the way እነዚህ for external threats for any viral protection ማለት ነው። ዘን ይሄን እንደጨረስን ማለት ነው ይሄን እንደጨረስን we can make our computer in safe mode ማለት ነው። አሁን በነገርኳችሁ ወይ this is the right approach። ኮምፒውተራችሁን በዚህ መልኩ ለምትፈልጉት አፕሊኬሽን ወይም ለምትፈልጉት አገልግሎት በዚህ መልኩ መጠቀም ትችላላችሁ። ፌል የሚያደርግባችሁ ከሆነ እነዚህ እንደ ሪዝን ነው የሚታሰቡት by the way። otherwise ግን ፌል የማያደርግባችሁ ከሆነ አፕሊኬሽን ተጭኑ ችግር የማይገጥማችሁ ከሆነ ግን as it is ኮምፕሊት አድርጉት by the way። that's the way ወደ ዊንዶው ዲፌንደር እና ላይክ የሆኑ ወሳኝ ነገሮችን ዲሴብል ወደ ማድረግ ውስጥ መግባት የለባችሁም ማለት ነው። like this yeah this is the right approach. yeah everything should be in normal yeah make it active. ይሄን ይመስላል የዛሬ ቆይታችን። ቻናሉን ከወደዳችሁት ላይክ ሰብስክራይብ እና ሼር በማድረግ ይበልጥ ቻናሉ እንዲያድግ የራሳችሁን ሚና እንድትጫወቱ ጠይቃለሁ። አመሰግናለሁ። ሰላም ሁኑ። በሌላ መረጃ እንገናኛለን።